አጋጣሚ ስለመጣሽ አመሰግናለሁ። ዛሬ ደግሞ ለዚህ የመክሰስ ሰዓት ፕሮግራማችን ላይ ግሪል ቺክን ዊዝ ቬጅቴብል ነው እንሰራው። በጣም በቀላሉ ቺክን በተለያየ ቦታ ላይ በሱፐርማርኬቶች በገበያ ቦታ ላይ እንደዚሁ ዶሮ ማግኘት የምንችልበት ነው። ዛሬ ደግሞ ይሄንን እንግዲህ እንዴት እንሰራለን የሚለው ነው እናያለን። እንግዲህ ቺክናችን መጀመሪያ ለመብላትና ለማብሰል በሚያመች መልኩ እናዘጋጀዋለን ማለት ነው። ከዛ በኋላ እሱን ማሪኔትን የምናደርግበት መንገድ ደግሞ እናያለን። እንደዚህ አድርገን እናዘጋጃለን። እዛ እንዲናረጋለን። ይሄ ሙቀት ወደ ምግብ ውስጥ በሚፈልገው መጠን እንዲገባ ነው የሚጠቅመን። ቺክናችንን እንደዚህ ካደረግን በኋላ እንግዲህ ማሪኔሽን ደግሞ ይሄንን ማሪኔት የምናደርግበት ነገር እናዘጋጃለን። ዘይት፣ ነጭ ሽንኩርት፣ ቀረፋ፣ ባርቢኪ ሶስ፣ ሞስታርድ ነን እናዋሃደዋለን። ባለቤቴ ብዙ ጊዜ ሰው የሚጠይቀው ጥያቄ ነው። ሚስት ታድላ የሚላለ፣ ሚስት ፈርዶባት የሚላለ። ግን ጥሩነቱ ባለሙያ አይደለ፣ ባላንስ አድርገን ነው የሚቀምሰው። ሚስቴን እንደ ሚስትነቱ፣ ባለቤቴን በሙያ ትታማው። ከእኔ ብዙ እያየች ከሼፌ ነው ክች የሚለውን እያየች ጎብዛለች። እንግዲህ ይህንን እንደዚህ አድርገን ማሪኔት እናደርጋለን ማለት ነው። እዚህ ጋም በፊትም በኋላም በደንብ እንዲገባ ይህን እንግዲህ ለተወሰነ ደቂቃ እናስቀምጠዋለን። ከዛ በመጥበሻ እንጠብሰዋለን ማለት ነው። በግሪል መጥበስ እንችላለን። እንደምታየው ግሪል የተለያየ ግሪል አለን፣ ቸርኮል ግሪል አለን፣ ፍላት ግሪል አለን። ግን ተመልካቾቻችን ቤታቸው ማብሰል ስለሆነ አላማው በመጥበሻ እንዴት አድርገው መስራት ይችላሉ የሚለውን ነው የምናየው። ዘይት እናደርጋለን። እሳታችንን በደንብ እናመጣጠናለን እንደምታየው። ከዛ ማሪኔት አድርገን ያዘጋጀነውን ቺክን ፍሬሽ ጦስኝ ኦሪጋኖ የምንል ነገር ነው፣ ቃና ይሰጠዋል። አየሻውን እንኳን ሲገባ የሆነ ቃና አልሸተተሽም? ጥሩ ቃና እንዲኖረው ያደርጋል። አበሳሰሉ ቆንጆ እየሆነ ነው፣ ጎልደን ከለር እያመጣ ነው። የመጀመሪያዋ ተማሪ እንደምትሆኝ አልጠረጠርም። አያያዝሽን አይቼዋለሁ ቀደም ስትረጂ። እንግዲህ አሁን ቺክናችን እየደረሰ ነው። ሲያዩ ቆንጆ ጎልደን ከለር ነው የያዘው። በመጥበሻ እንደዚህ አድርገን የሚያምር ቺክን ማዘጋጀት እንችላለን። ቺክናችንን እንግዲህ አብስለን ጨርሰናል። ትንሽ ከእሱ ጋር እንደማባያ ቬጅቴብል ሳብ ሳብ አድርግና ዳቧችን አለ። ዳቧችንን ቶስት አድርገን በመጠሻ ላይ እንቀምሳለን። ሽንኩርት አለን፣ ካሮት አለን፣ አበባ ጎመን አለን። ዘይት አድርጌበታለሁ። ከዛ ትንሽ ጋርሊክ ጨምርበትና ሳብ ሳብ ነው የምናደርገው። ብዙ ጊዜ እሳት ብዙ አይገባው። እያንዳንዱ ምግብ በምን አይነት ቴምፕሬቸር ቢበስል ጥሩ ነው የሚል ሳይንሱን ያማከለ ትምህርት አለ እና በጣም ከሞተ በኋላ ኒትሪሽን ቫሊዩን ካጣ በኋላ ምግብ ብትመገቢ ከመጥገብ ባሻገር ለሰውነትሽ የሚጠቅም ነገር አይኖርም። አመጋገባችን በብዙ መልኩ እኛነታችንን፣ ውሏችንን፣ የሰውነት እንቅስቃሴያችንን፣ ቆዳችንን፣ ብዙ ነገሮቻችንን ነው የሚገልጠው እና ከዛ አንጻር እንግዲህ ቬጅቴብል ብዙ ላይበስል ይመከራል። እንደምታየው በቃ ሳብ ሳብ ነው ያደረግነው። በጋርሊክ፣ በነጭ ሽንኩርት፣ በሮዝመሪ ነው የተለያየ ህርቦች የሚሰጠች። ዳቦውን ወደዛ ቃና መውሰድ ትችላለች ማለት ነው። እንዴት ነው የጦስኙ ሽታ? ደስ ይላል አይደል? ምንድን ነው የምናደርገው? ከታች የተወሰነ ማዮኔዝ እናደርግበታለን። እዚህ ጋር ሳብ ሳብ ያደረግናት ቬጅቴብል አለች። እንግዲህ ዛሬ በዋይት ቬጅቴብል እናሳየዋለን። በሚቀጥለው በግሪን ቬጅቴብል። ደስ ይለኛል። እቺን እንደዚህ አድርገን ቺክናችንን ለአበላል ምቹ የሚሆንበት መልኩ
ورطرت مرغات لنا እንደምታዩ በሚገባ በስሏል ትንሽ ማይኒዝ ከላይ እንዳልኩሽ ሞይስቸር መሆን አለበት በርግጥ ዳቦ ላይ አለ ይሄንን ይመስላል በጣም ነው የሚጣፍጠው ነው ስለነበረ ነው ተቆርጎ ነው ብዙ አግራቂ አይደለም ግን የተለየ ቃና አለ የተለየ